እሺ እዚህ ቪዲዮ ላይ ደግሞ እንግዲህ እንደምትመለከቱት የword problem ወይም ደግሞ word በword የተሰጠ ጥያቄ ነው ያለው። እንግዲህ አሁን የምንሰራው ያው linear equationን በመጠቀም እንዴት word problemችን solve እንደምናደርግ ነው በዚህ ቪዲዮ እንመለከተው። ስለዚህ አሁን ስክሪን ላይ ያለው ጥያቄ ምን ይላል? A florist buys 20 packages of flower from a flower farm with X birr per package. ይሄ ማለት ምን ማለት ነው? አንድ አበባ የሚሸጥ ሰው 20 እሽግ አበባዎችን ከአበባ እርሻ ላይ ገዛ። ያንዱ እሽግ ዋጋ ብር X ነው የሚል ትርጉም ነው ያለው የመጀመሪያው ሴንተንስ። ከዛ ሁለተኛው ሴንተንስ ደግሞ ምን ይላል? He sells 16 packs or 16 packages with birr X plus 3 per package and the rest with birr X plus 1 per package ይላል። ይሄ ማለት ምን ማለት ነው? ከገዛቸው እሽግ አበቦች መካከል 16ቱን በብር X plus 3 ሸጠ፣ የቀረውን ደግሞ በብር X plus 1 ሸጠ ነው የሚለው። ስለዚህ ተጠየቅነው አሁን ምንድነው? What is his profit ነው። ያ ማለት ምንድነው? የአበባ ሻጩ ትርፍ ምን ያህል ነው? የገዛው በዚህን ያክል ነው፣ የሸጠው ደግሞ በዚህን ያክል ነው። ስለዚህ ትርፉ ምን ያህል ነው ተብሎ ነው የተጠየቅነው። ስለዚህ እንደዚህ አይነት word problems ሲኖሩ እንግዲህ ከዚህ በፊት በነበረን ቪዲዮ እንደተነጋገርነው step by step እንዴት solve እንደምናረጋቸው አይተናል። መጀመሪያ ጥያቄውን በአግባቡ መረዳት ነው። ከዛ በኋላ ጥያቄውን የሚወክል ማቴማቲካል ኢኩዌሽን ዲዲስ ካደረግን በኋላ ወደ ሶሉሽኑ እንሄዳለን ማለት ነው። ስለዚህ በዛ መሰረት ሶሉሽናችን ምን ይሆናል? እንደዚህ ብለን እንጀምር። ለምሳሌ ምን ይላል እዚሁ ሴንተንሱ ላይ? 20 package of flowers from a flower farm ገዛ ይልና የአንዱ ዋጋ X ብር per package ነበር ይላል። ስለዚህ አሁን ይሄ አበባ ሻጭ የገዛው አበባ 20 ፓኬጁን ሌትስ ሴ እንደዚህ እንበለው 20 ፓኬጅ የተገዛው በX amount of birr per package ነው። ይሄ ማለት የአንዱ ፓኬጅ ዋጋ X ብር ነው ማለት ነው። የገዛው ሰውየው ግን 20 ፓኬጅ ነው። አስተውሉ። ስለዚህ ይሄ ምንድን ነው? የገዛበት ዋጋ ነው። ስለዚህ both amount ነው እንላለን። both እንበለው ይሄንን የተገዛበት ነው። ከዛ ሲሸጥ እንዴት ሸጠው? ምን ይላል እዚሁ ሴንተንሱ ላይ? 16 packs with birr X plus 3 ሸጠ per package ይለናል። ስለዚህ 16ቱን ፓኬጆች 16 package በምን ሸጠው? በX plus 3 amount of birr ነው የሸጠው per package። አሁንም እንደዚህ ይሄ ምንድን ነው? ይሄ የሸጠበት ነው። ቅድም የተነጋገር ነው የገዛበት ነው። ይሄንን 20 kg ከገማ ነው 20 package ከገዛ በኋላ 16ቱን package በዚህ ዋጋ ሸጠ። በዚህ ዋጋ ማለት የአንዱ package ዋጋ ነው። ስለዚህ ይሄ የሸጠበት ነው። ስለዚህ sold amount እንበለው ይሄንን። ከዛ በኋላ ምን ይላል ቀሪው ሴንተንስ? And the rest with birr X plus 1 per package ይላል። የቀረውን ደግሞ በX plus 1 የአንዱን ፓኬጅ በX plus 1 ብር ሸጠው ይላል። ያ ማለት አሁን 20 ኬጂ ገዝቷል ይሄ ሰውዬ፣ 16ቱን በዚህ ሸጧል፣ የቀረውን ደግሞ በX plus 1 ሸጧል ብሎ ሲል የቀረን 20 ሲቀነስ 16 ነው። ያ ማለት 4 ፓኬጅ ነው ማለት ነው። ስለዚህ 4 ፓኬጁን ደግሞ 4 ፓኬጅ በስንት ብር ሸጦታል? እሱን ደግሞ በX plus 1 ብር per package ሸጧል። ይሄም የሸጠበት ነው። sold ነው ይሄም የሸጠበት ዋጋ ነው። ስለዚህ አሁን የተጠየቅነው ፕሮፊቱን ነው። ይሄ ሰውዬ ስንት አተረፈ? የገዛበትን ዋጋ እናቃለን፣ ያንዱን የሸጠበትን ደግሞ ያንዳንዱን ዋጋ እናቃለን። ስለዚህ በዛ መሰረት ስንት አተረፈ ነው የተባለው። ስለዚህ በዛ መሰረት መጀመሪያ የሸጠበትን ዋጋ እናገኝ። ምክንያቱም እዚህ ጋር የተሰጠን ያንዱ ዋጋ ነው። የገዛበትን ዋጋ
ከአበባ አርሻው ላይ ገዛበት ዋጋ ኤክስ ብር ነው። ኤክስ ብሩ ግን ለአንዱ ፓኬጅ ነው። ስለዚህ ለሃያ ፓኬጅ ሲሆን ስንት ይሆናል ማለት ነው? ሃያ ፓኬጅ ሲሆን የአንዱ ዋጋ ኤክስ ብር ከሆነ ሃያ ፓኬጅ ሲባዛ በኤክስ ብር ይሆናል ማለት ነው። ይሄ ምን ይሰጠናል? 20x ይሰጠናል። ይሄ ምንድነው? ቦት አማውንቱ ነው፣ የተገዛበት አማውንት ነው። ከዛ በኋላ ደግሞ 16 ፓኬጆቹን ይለናል። 16 ፓኬጆቹን ደግሞ x+3 over 4 ብር ነው ተብለናል። ስለዚህ 16 ፓኬጆች የተሸጡት ደግሞ በስንት ነው ሲባዛ እንላለን? በx+3/4 ብር ነው የተሸጡት። ስለዚህ ይሄ ምን ይሰጠናል? 16 ሲባዛ በኤክስ 16x ይሰጠናል። ከዛ 16 times 3 over 4 ደግሞ 12 ይሰጠናል። +12 ይሄ sold amount ነው፣ ይሄ የተሸጠበት ነው። በተመሳሳይ አራቱን ፓኬጆችም አራት ፓኬጅ አበቦች በስንት ብር ተገዝተዋል ተሸጠዋል ማለቴ በኤክስ ፕላስ 1 ብር ተሸጠዋል። እያንዳንዳቸው x plus 1 ብር ማለት ነው። ስለዚህ ይህን ስናባዛው 4x+4 ይሰጠናል። ይህም እንደዚሁ ሶልድ የተደረገበት አማውንት ነው። ስለዚህ አሁን የተጠየቅነው ሰውየው ምን ያክል እንደሆነ ነው ትርፉ። ስለዚህ እንደዛ እሱን ዋጋ ለማወቅ የምናደርገው ምንድን ነው? የሸጠበትን አትርፎ የሸጠበትን ዋጋ ከገዛበት ዋጋ ላይ ነው የምንቀንሰው። ስለዚህ በዛ መሰረት ምን እንላለን? ሶልድ አማውንት የተሸጠበት ዋጋ ሲቀነስ ቦት አማውንት ነው የሚሆነው። ቦት አማውንት ይሄ ማለት የተሸጠበት ሲቀነስ የተገዛበት የሰውየው ትርፉ ነው፣ ፕሮፊቱ ነው ማለት ነው። ፕሮፊት የምንለው ደግሞ ትርፍ የምንለው እሱ ነው ማለት ነው፣ ትርፉ። ስለዚህ የሸጠበትን ዋጋ እዚህ ጋር እናቃለን። ሁለት በተለያዩ ዋጋዎች ነው የሸጠው። እዚህ ጋርና እዚህ ጋር እንደምንመለከተው ይሄና ይሄ አማውንት ነው የተሸጠበት፣ የተገዛበት ደግሞ ይሄ አማውንት ነው። ስለዚህ በዛ መሰረት ምን እናደርጋለን? የተሸጠበት አማውንት ማለት አንደኛው 16x+12 ነው። ከዛ ሲደመር ሌላኛው ደግሞ x+1 ብር ፐር ፓኬጅ የሸጠበት ደግሞ 4x+4 ነው። ይሄ የተሸጠበት ነው ሲቀነስ የተገዛበት፣ ምክንያቱም ትርፍ ስለሆነ የተገዛበትን እንቀንሳለን። ሰው የተገዛበት ዋጋ ደግሞ 20x ነው። ስለዚህ በዚህ መሰረት ይሄ ምን ይሆናል ማለት ነው? 16x እዚህ ጋር ሲደመር 4x 20x ይሰጠናል። 20x ፕላስ 12 ሲደመር 4 16 ይሰጠናል። ፕላስ 16 ሲቀነስ 20x ይሆናል። ይሄ ማለት 20x ማይነስ 20x 0 ነው። ስለዚህ የሚቀረን 16 ብቻ ይሆናል ማለት ነው። 16 ብር። ስለዚህ የሰውየው ትርፍ ወይም ፕሮፊቱ 16 ብር ይሆናል ማለት ነው። እዚህ መሰረት